የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የኢኖቬሽንና ቴክኖሎጂ ሚኒስትርን የ2016 በጀት ዓመት እቅድና የመጀመሪያ ሩብ ዓመት ሪፖርት ገምግመዋል። ሚኒስትር መስሪያ ቤቱ በአራት የትኩረት መስኮች ኢኖቬሽን፣ ቴክኖሎጂና ዲጂታላይዜሽን ፕሮግራሞች እቅድና የሩብ ዓመቱን ሪፖርት ለቋሚ ኮሚቴው አቅርቧል። ሀገራዊ ሳይንስና ቴክኖሎጂን ልማት አጠቃላይ ኢኮሲስተሙ ምንድን ነው የሚለውን ነገር እሱ አንድ የዲቨሎፕመንት ፕሮግራማችን ነው። ሁለተኛ ደግሞ በዚህ በሀገራዊ ሳይንስና ቴክኖሎጂ ያሉ መሰረተ ልማት ግንባታ እሱ ሌላው ፕሮግራማችን ነው። ሶስተኛው የዲጂታል ኢኮኖሚ አገልግሎቶችን ማዘመን። አራተኛ እነኚህን ነገሮች በምንሰራበት ጊዜ ምን አይነት ስርዓት ነው ተከታትለን የምንሰራው? በዘርፉ የተፈጠረ የስራ እድል፣ የቴክኖሎጂ ውጤቶችና አገልግሎቶች ላይ ስለሚደረጉ ቁጥጥር፣ ከበጀት አጠቃቀምና የህግ ማዕቀፎች እንዲሁም ሌሎች ጥያቄዎች በቋሚ ኮሚቴው ቀርበው ምላሽ ተሰጥቶባቸዋል። የዲጂታል 2025 ስትራቴጂ በግምገማው መሰረት አሁን ላይ ስትራቴጂው ምን ውጤት አስገኝቷል የሚል ጥያቄ ነው። አፎርደብል የሆነ የኢንተርኔት አቅርቦት በማድረስ ጉዳይ፣ ዜጎችን ተደራሽ በማድረግ አኳያ እነዚህ ትልቅ የመጡ አስቻይና ውጤቶች ናቸው። እንደ ሀገር ያለውን የትምህርትና ስልጠና ዘርፍ በቴክኖሎጂ እንዲደገፉ ከማድረግ አኳያ እየተሰሩ ያሉ ስራዎች ምን ደረጃ ላይ ይገኛሉ? ትምህርት ሚኒስቴር የራሱ የሆነ ትልቅ ዲፓርትመንት አለው፣ በተለምዶ ኢንተርኔት የሚባለው። የኢንተርኔት ማለት የኢትዮጵያ የትምህርት ኔትወርክ ማለት ነው። በዓለም አቀፍ ደረጃ ከትምህርት ጋር የተያያዙ ኮንተንቶችን በኢንተርኔት በኔትወርክ የሚያስተሳስር ስርዓት ነው። የዛ ኢትዮጵያም የዛ አባል በመሆኗ በዛ በኩል ከፍተኛ ድጋፍ እያደረገ ነው ሚኒስቴር መስሪያ ቤቱ። ሚኒስቴር መስሪያ ቤቱ በኩል የተዘጋጁ ህጎች በሚመለከተው አካል እንዲጸድቅ ከማድረግ ወደ ተግባር እንዲገቡ ማድረግ ለምን አልተቻለም? እኛም ወደዚህ ተቋም ኃላፊነት ተሰጥቶን ስንመጣ ከዛ ፊት ቀደም ብለው ኢኒሼት ተደርገው የነበሩ የህግ ማዕቀፎች ግን በተለያየ ምክንያት ሊንገር እያደረጉ ተፈጻሚ ሳይሰሩ ቆይተው እሱን አይተናል። ከዛም በኋላ እኛ ኢኒሼት ያደረግናቸው አዳዲስ የህግ ማዕቀፎች፣ አዋጆች፣ ደንቦች እንዲሁ ረዘም ያለ ጊዜ እየወሰዱ ቶሎ ተፈጻሚ ሳይሆኑ ቆይተው ይህንን ገንሰብ ቋሚ ምክር ቤቱን ባገኘን ጊዜ ሸር ለማድረግና እንዲያግዘን ጥያቄ ስናቀርብ ቆይተናል። የተሻለ የቴክኖሎጂ ሽግግር ለመፍጠር በሰው ኃይል አቅም ግንባታ ላይ የኢኖቬሽንና ቴክኖሎጂ ሚኒስቴር በትኩረት ሊሰራ እንደሚገባ የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ አሳስበዋል። የቴክኖሎጂ ሽግግር የሚመጣው የራሳችን ልጆች ሀገር ወዳድ የሆኑትን ስፖንሰር አድርገን ሌላ ሀገር በዚህ በቴክኖሎጂ የተሻለ ደረጃ ላይ ካሉት ሀገራት እንዲሰለጥኑ አሉ በሚባሉ ዩኒቨርሲቲዎች ላይ ማለት ነው ኢንተርናላይዝ አድርጎ ይመጣል። እዛ ሆኖ ራሱ ብዙ ስራዎችን የሀገር ውስጥ መስራት ይችላል። ከዚህ አኳያ ምን ያቅዳቸው ምን ፈጸማቸው የምለውን ጥያቄ እንደ ጥያቄ ባይሆን ትኩረት የሚሻ ጉዳይ ነው። የባዮና ኢመርጂንግ ዘርፉም ሀገር ሊጠቅመው የሚችሉ የምርምር ስራዎች የሚወጡበት በመሆኑ ሚኒስቴር መስሪያ ቤቱ በትኩረት ሊሰራበት እንደሚገባ ዶክተር ነገሪ ሌንጮ ገልጸዋል።